አመሰግናለሁ። እንዴት አመሻችሁ? ለመነሻና ማሟሻ እንዲሆን አጥር ያለ ነገር እንድናገር ነው መድረክ ላይ ወጣሁት። አንድ ሞደው አባባል አለ ሩቅ ምስራቆች የሚጠቀሙበት። ምን ይላሉ? ተፈርዶብን ቢሆን ኖሮ ሁላችንም ወንጀለኞች ነን። ተፈርዶብን ቢሆን ኖሮ በሩቅ ምስራቆች አመለካከት አንድ ሰው ታሳሪ ከሆነ ታራሚ ከሆነ እንደ እድለቢስ ስለሚቆጠር እድለቢሶችን ደግሞ ማገዝ መጠየቅ ተገቢ እንደሆነ ስለሚያምኑ ይከታተሏቸዋል፣ ይንከባከቧቸዋል፣ ይጠብቋቸዋል። እውነትም ስታስቡት በየአጋጣሚው የተለያዩ ወንጀሎችን ሰርተው ያልተያዙ ይኖራሉ። እንበል አንዲት የቤት እመቤት ተቀጥራ በምትሰራበት መስሪያ ቤት ውስጥ ለቢሮ ስራ እንዲውል የተሰጧትን ቁሳቁሶች እስክሪብቶውን፣ ደስታ ወረቀቱን፣ ምኑን ምናምኑን ላጎቴ ልጅ ዩኒቨርሲቲ ለሚማረው ብላ ትልካለች። ግን ደግሞ የቤት ሰራተኛዬ ሌባ ስለሆነች አባረርኳት ትላለች። የመያዝና ያለመያዝ፣ የመታየትና ያለመታየት ነገር አለ ማለት ነው። ተፈርዶብን ቢሆን ኖሮ ሲባልም ይሄው ነው። ማረሚያ ቤት ሲባል ደግሞ እኛ ሀገር ማረሚያ ቤት የገቡ ሁሉ በጥፋታቸው የተያዙ የተኮነኑ ሳይሆን እንግዲህ አዳልጧቸው ወይም ሆን ብለው ስተት ማት ውስጥ ገብተው የተያዙ የታሰሩ አሉ። እንደገና ደግሞ ሳይፈለጉ መከራ ውስጥ የገቡ አሉ። ቤንሻንጉል ጉምዝ ሄደን ማረሚያ ቤት ውስጥ ስናይ ከገረሙን ነገሮች መካከል አብዛኞቹ የህግ ታራሚ ተብለው የገቡት በፖለቲካ ምክንያት የገቡ ናቸው። ያ ማለት በያዙት አመለካከት የተነሳ ሳይፈለጉ ሲቀሩ ይያዛሉ፣ ይታሰራሉ። በእኛ ሀገር የማረሚያ ቤቶች አስተዳደር ስንመለከት እኔ እንዳየሁት ታርመው ተሽለው እንዲወጡ ከማድረግ ይልቅ ሊያደነዝዝ ተስፋቸውን ሊያደበዝዝ በሚችል መንገድ ላይ ሲጥሏቸው እናያለን። ተስፋ መቁረጥ፣ መቆዘም ይታያል። አንድ ታራሚ እዛ የአሶሳ ዩኒቨርሲቲ ፕሬዚዳንት ሲነግረን እዛ በእጁ ነፍስ ጠፍቶ ገባ ማረሚያ ቤት። ብዙ ዓመት ነው የተፈረደበት። ከዚያ አንድ ቀን አገኘኝና አለ ዶክተሩ፣ እኔ መማር እፈልጋለሁ። አዋሳ በመማርበት ጊዜ እንዳጋጣሚ በእጄ ነፍስ ጠፋ ተፈረደብኝ እና እዚህ ቁጭ ብዬ ምንም አልሰራም። ይኸው እንደምታየው ነው፣ ሁሉም የፈዘዘ የደበዘዘ በጣም ተስፋ የቆረጠ ሰው ሁሉ ነው እዛ የሚታየው። እንዲጋባብኝ አልፈልግም እና አንድ ነገር ማድረግ እፈልጋለሁ አለ። ምንድን ነው? መማር እምችል ከሆነ ለምን ቅዳሜና እሁድ አልማርም አለ። የዩኒቨርሲቲው ፕሬዚዳንት ምን አደረገለት? ጠባቂ ተመድቦለት ቅዳሜና እሁድ እየተመላለሰ ይማራል ማለት ነው። ወደ ማረሚያ ቤት የምንልካቸው ሰዎች በትክክል ሊታረሙ እንዲችሉ የሚያደርግ ነገር እያደረግን ነው ወይ ብለን ስንገምት ከፍተኛ የሆነ ክፍተት እናያለን። ያም ክፍተት ምንድን ነው? አእምሯቸው እንዲባዝን እንዲያስብ አይደረግም። እዛ ውስጥ የነቁና የበቁቱ ሌሎችን ሲያተጉ እናያለን። ሌሎች እንዲያውቁ ሲያግዟቸው እናያለን። የተቀሩት ግን ከዚህ እንደወጣው የት ሊሄድ ነው የሚል ተስፋ መቁረጥ ውስጥ ሲገቡ ይታያል። ረጅም ዓመት ታስረው ይወጣሉ። የወጡበት ማህበረሰብ ሲቀበላቸው አይታየም። ከዘመናዊው የህግ ስርዓት ይልቅ ባህላዊ የሆነው የፍትህ ዳኝነት ብዙን ጊዜ እኔን የሚያስደስተኝ፣ አንድ ሰው ጥፋት አጥፍቶ ከተገኘ ማህበረሰቡ እንደ አጥፊ ከቆጠረው ተመልሶ ወደ ማህበረሰቡ ተቀላቅሎ በጋብቻ የሚዛመድበት የሚጎራበትበት አርሶ የሚበላበት ገበያ የሚውልበት ትምህርት ገበታ ላይ የሚሳተፍበት ያደርገዋል እንጂ አያገለውም። ህግ ግን ስታዩ እገሌ 20 ዓመት ተብሎ ይፈረድበታል። ከተፈረደበት በኋላ ሲወጣ የት እንደሚሄድ ሁሉ አያውቅም። ምክንያቱም ማህበረሰቡ ገና ዘመናዊው የህግ ስርዓት አላስታረቀውም ማለት ነው። ተመልሶ ቢገባ ምን ማድረግ እንዳለበት አያመቻችለትም። ይሄ እንዲሆን ባህላዊ የሆነ የዳኝነት ስርዓት የሚፈጽሙ ሰዎች ከዘመናዊ ህግ ስርዓት አስፈጻሚዎች ጋር ተባብረው ቢሰሩ በየቦታው የምናገኛቸው ወንድሞቻችን፣ እህቶቻችን ማዳንና መታደግ ይቻላል።
እኛ ሀገር ጭግ በጣም የግፉንም የፍትህ ስርዓቱንም ስታዩት በየጊዜው ተቆጥሮ የማልቅ በደል ተጽፎ የማልቅ ታሪክ እናገኛለን። ብዙዎቹ የሚፈጸሙት የማረሚያ ቤት ጉዶች በምንሰማበት ነው። ሰው እንዲህ ይደረጋል፣ እንዲህ ይኖራል፣ በዚህ ዘመን ያስብላል። በስም መመሳሰል የተነሳ እስር ቤት ውስጥ የሚወረወሩ ማረሚያ ቤት የሚጣሉ ስላልተፈለጉና እነሱ የሚሰሩት ቦታ ስለሚፈለግ ተገፍተው የሚጣሉ እጅግ በጣም ብዙ ሰዎች አሉ። እነዚህን ሰዎች መታደግ የሚቻለው ደግሞ የሚያነቡትና የሚያዩትን ነገር በመስጠት ነው። ቴሌቪዥን እንኳን የማይገኝባቸው ብዙ ቦታዎች አሉ። የት ነው ጊዜያቸውን የሚያሳልፉት? ምን ይባላል? ማንጠቀምበት ነገር ሁሉ የኛ አይደለም። ከኛ የተሻለ ሌላ ሰው ሊጠቀምበት የሚችል ነገር ደግሞ ቤት ውስጥ ካስቀመጥን ለሚጠቀሙበት አሳልፎ መስጠት ደግሞ የተሻለ ጀግንነት እንደሆነ አምናለሁ። በየቦታው በየቤቱ ብዙ መጽሐፍት አሉ። እነዛ መጽሐፍት ለነሱ ስንሰጥ እውነትም አእምሯቸው እንዳይራብ እናደርጋለን ማለት ነው። ስለ ሆዳቸው መጉደልና ስለ ሰውነታቸው መታረዝ ብቻ ሳይሆን አእምሯቸው ውስጥ የሚጨመሩ የማነቃቂያ ስሜት የሚፈጥሩ ሀገራቸውን እንዲወዱ ምን እየተደረገ እንደሆነ እንዲገነዘቡ ሊያደርግ የሚችል እውቀት የሚዘሩ ሀሳቦች ያሉባቸው መጽሐፍት መሰራጨት እንዳለባቸው እናምናለን። አንዳንድ ሰዎች ከዚህ ዓለም በሞት ሲለዩ መጽሐፎቻቸውን አካባቢያቸው ለሚገኝ መጽሐፍት ቤት ወይም ትምህርት ቤት ሲናዘዙ ይስተዋላል። እኔ አንድ ቤተሰብ አውቃለሁ። አባት ሲያርፍ ለአባታችን 40ኛ ቀን መታሰቢያ ተብሎ ለተስካር ወጪ ታስቦ የነበረውን ወጪ መጽሐፍ ተገዝቶበት ሰውየው የተወለዱበት አካባቢ መጽሐፍ ተገዝቶ ላይብረሪው ሞቅ ደመቅ እንዲል ተደርጓል። ኃላፊነት አለብን። እያንዳንዳችን ምን ዛሬ ያበረከት ነው መጽሐፍ እማን አእምሮ ውስጥ ገብቶ ምን ይዞ ሊወጣ እንደሚችል አናቅም። ሰው እንዳለው ሲያውቅ፣ ሰው የሚታሰብለት ፍጡር እንደሆነ ዜጋ እንደሆነ ሲያውቅ ለተሻለ ሰውነት ለተሻለ የፈጠራ ሰውነት ይታያል። ከማረሚያ ቤት ወጥተው ለትልቅ እውቀት ለትልቅ ቁም ነገር የበቁ እጅግ በጣም ብዙ ሰዎች አሉ። በፊት በኢህአፓ ዘመን እነ ጋሻ ኃይለ መለኮት እስር ቤት ሆነው የጻፏቸው መጽሐፎች አሉ። እነ ስዩም ተፈራ ነብዩ መኮንን ጎን ዊንዘዊ እንደሚለው ነገም ሌላ ቀን ነው ተብሎ የተረጎመው መጽሐፍ የተሰራው እስር ቤት ነው። እስር ቤት የሐሳብ ባለቤት ነው ማለት ነው። በኋላ ደግሞ ኢህአዴግ ከገባ በኋላ ደግሞ መሐከላችን አለ እነ ተመስገን ደሳለኝ የጻፉትን አንብበናል። ሐሳብ በየአቅጣጫው አለ ማለት ነው። ሁሉም እነዚህ ሐሳብ ያላቸው ሰዎች የፈጠራ ችሎት ያላቸው ሰዎች እንዲያውቁ እንዲነቁ ስለሚያደርግ ዛሬ እዚህ ባለ መድረክ ላይ መገኘትም መጻፍትን ለማዋጣት መዘጋጀትም ቀደም ሲል እንደተገለጸው ልበ ቀናነት ነው። ሁላችንም ኃላፊነት አለብን። እግዚአብሔር ይስጥልን። አመሰግናለሁ። እንዴት አመሻችሁ? እግዚአብሔር ይመስገን። እኔ እንግዲህ ግጥም ወይንም መጽሐፍት አይደለም ሳሊ ነኝ። ከዚህ በፊት ግን ለስዕል ያበቃኝ ማንበብ ነው። ከመጽሐፍ የተነሳ ነው። ማንበብ ሙሉ ሰው ያደርጋል እንደሚባለው በራሴ ሙሉነቴን የገመትኩትና ያወቅኩት በማንበቤ ነው። መጽሐፍ ብዙ መጽሐፍቶችን በማንበብ ነው ራሴን እንደዚህ ለእናንተ ፊት እንድቀርብ ያደረገኝ በማንበቤ ነው። መጽሐፍ ትልቅ ነገር ነው። ሙሉ ሰው ያደርጋል የሚባለው በራሴ ነው የገመትኩት። ብዙ መጽሐፍቶችን አንብቤያለሁ። ከተመስገን ጋዜጣ ራሱ ወይም መጽሔት አንብቤያለሁ ሳይሆን ምለው እሱን በልቼዋለሁ ነው ምለው። በጣም ነበር እሱን መጽሔቶችና ጋዜጦች ማነበው። ከዛ በተረፈ በደርግ ጊዜ ነው የፍቅር መጽሐፍ እንኳን ያነበብኩት፣ ሰመመንን የሲሳይ ንጉሱ መጽሐፍ ያነበብኩት እና መጽሐፍ ምን ያህል ጥንካሬ እንደሚሰጥ መጽሐፍ ሙሉነት እንደሚያሰማ በራሴ የተረዳሁት ማንበብ ትልቅ ነገር እንደሚያደርግ መጽሐፍ ትልቅ ነገር ነው። ከተረፈ ከዚህ በተረፈ እንግዲህ ልምድ የማካፍላችሁ ሰዓሊ ነኝ። በአፌ ነው መስለው በተለያየ ሚዲያዎች ልታዩን ትችላላችሁ። በእግሬና በአፌ ነው መስለው ብዙ ስራዎችን ሰርቻለሁ። ሀገር ውስጥም ከሀገር ውጭም ስራዎችን ሸጫለሁ። እንደዚሁም እዚሁ ከተማ ውስጥም በተለያየ ሆቴሎች ስራዎችን እሸጫለሁ። በእግሬና በአፌ ነው እንደነገርኳችሁ ምስለው እና ያ ነገር ይህን እንዳደርግ ያደረገኝ ማንበቤና
ወይንም ለዚያ በቀይሙል መጽሐፍ ስለሆነ መጽሐፍ ትልቅ ነገር ነው። መጽሐፍን ማንበብ አለብን። ሁላችንም ለመጽሐፍ ያለን አክብሮት መኖር አለበት። እኔም ይሄን በመገነዘብ ትላንት ወዲያ ነው በፌስቡክ ይሄን ፕሮግራም ባይቼ ከተታ ስልኩን አይቼ ደውዬ ከሰላም ጋር ተገናኝቼ እዚህ እንግዲህ መጽሐፍ ምንም ባለኝ አቅም አበርክቻለሁ። እንትናን ያበረከቱት የሮማ የመጽሐፍ ጻፊ እሱን መጽሐፍ ነው ያቀረብኩት። ደስ ብሎኛል ከእናንተ ጋር እንደዚህ በመገኘቴ። ስለዚህ መጽሐፍ ትልቅ ነገር ነው፣ ሀብት ነው። አመሰግናለሁ። እናመሰግናለን። ሰዓሊ ዮሴፍ እዚሁ ትቆያለህ። ፕሮግራም ያቀረባችሁ በሙሉ ወደዚህ መድረክ ተጠርታችኋል። እባካችሁ ወደዚህ ነው ሁላችሁም። ጋሽ ስዩም፣ ጋሽ ኃይለ መለኮት፣ ዶክተር በድሉ፣ ገጣሚ ተመስገን፣ ጋዜጠኛ ተመስገን። እ